بسم الله الصلاة والسلام على رسول الله صلى الله عليه وسلم يتكبراتو يا تي في أفريكا تكتاتايو تشاتشن انقدي رمضان بأمارة ملكو ياستنا قدن إهن ننقداتشنن تقبلن ياو لتوسنا قزياتوش كويتا أدرقنال الله دعاتشنن يتكبلن اندهونا ياو كقمتوس بماسكبات نانتم دعا يا درقاتشو الله ومو تتقمت الله أرغن كمي أدرقاتشو باروتشو دقاق باروتشو اندي أدرقن يتماتسنن أهون كتتا ودا زاري يافتر بروغراماتشن نهيد ألن مالت زاري يافتر بروغراماتشن ليت يالا عينت نقرنو إن شاء الله بسم الله الرحمن الرحيم ودي أفريكا تبي تكتاتا يوش يا أفريكا معد بروغراماتشن زاري ياو بميت تتانقر بجمعكنا تنامة لراس تنامة يهون البلن يسبنون عزقاشتنال ياو نقدي زاري كيار أقرأت اللي الله يا وليت يا لو فري علم بهون الله لو مين ماله يا قرأتش مفري لال فري لال لو مين ماله زنجبيل تتكمل نزهين وده شماكي ملك لوتن مار كله بمار أرجن إن شاء الله إن شاء الله كتاتلون الله شو شاء الله يا وتتم كله بوتة تكانتاري وها وهنا رجالنا وانتم مالكشون ينن بزي ملك قرط قرط النار قال لك زين جمرالن معناتها ككيار نجمرالن ان شاء الله ما شاء الملك ملكاتوቻችን እንግዲህ ያው ይሄን سنቆርጥ ግን ጥንቃቄ ማድረግ ተጠበቅብናል በተለይ ለጀማሪ በጣም ቀላል ነው የጅ እንት ነው መቆረጥ ማለት ምናምን ልክ ነው ያው ካልተቆረጡ አይለመድም አይለመድም መቆረጡንም እንትና እንደለው ያው ان شاء الله ብዙ አይብዛ ነው አይብዛ نبزان إن شاء الله. إذن زاري بتام تين أمم يهونا نجار ديهاينا نجار بيت أشوف أمك كارجا أشوف بتتكامو بتام كنجونو. غزيم ما يفجم. غزيم يفجم. إن أقوياء. بيجي بطالة من يهدين جوس. يا وتش قبيام كان كلاشنا ده. هذا اللهم. وتشم سنة تكام عندو نزيهاينا نجارات وتشن بالناس لمت. جوس بيتو تشالو الو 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 بتام الو سلازي ياو ابزانيو يتلمدو مانجو مندنو اناناس اندو تلمدو منجي ينيا اهون ان شاء الله طورو هينن ينتن نغر لوميون قرط ادرغان بزيچ نچمقات አለን ማለት በመጭመቂያው እንደዚህ አድርገን ጨምቃት አለን በዚህ መልክ ያው ለቴስት ነው ጨምቀናል ስለዚህ እንደዚህ አይነት ነገር ከተገኘ አው ማዘጋጀቱ ጥሩ ነው መጭመቂያው ይቻላል ይሄኛውን ለከላጡ ለእንትናችን ለመጭመቂያችን እንደዚህ አነስ አድርገን ለቴስት ነው ብዙ አታብዙት እንትኑ ዝንጅብሉ ክራቱም ይመረራል ያው ግን ያው ለመቀየሪያ እነዚህን እናረጋለን ኢንሻአላህ ይሄንን ከላጣችንን ከፍታለን እቺንን እንጠቀማለን በጣም አሪፍ ተመልካቾቻችን እንግዲህ ያያያችሁ እየተከታተላችሁ ያው እየሰራን ያለነው ጤናማ የሆነ ለምንድነው ለሰውነታችንም ተስማሚ የሆኑ ነገራቶችን ነው የምግብ ይዘት ያላቸውን ግብአቶች እየተጠቀምን ነው እንግዲህ አዎ ያው ኤሌክትሪክ መፍጫለን መፍጫለን ወሱን ፈጫለን ሎሚያችንን ሎሚያችን መፍጫ ከሌለ እንደው መፍጫ ከሌለ ይቻላል እንደው እቺን ራስ ቆራርጦ ምንድነው አትክልት አፕሬቲቭ ነው የሚባለው ወነ አትክልት ሰላጣ በሰላጣ መልክ አዎ እንደዚህ ሲሆን ውሃ ትንሽ ጨመር ታረጋላችሁ አይጨመራል ምንሽ ውሃ ጨመር እናረጋለን በጣም አሪፍ በጣም አሪፍ ያወተትም ከተገኘ ወተት ይገኛል ወተት እናረጋለን በዚህ ውሃ ጨመር አርገ ወከነ ማሻአላ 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 ተመልካቾቻችን እንግዲህ ይሄን መሰለው ግን በዚህ ጋር እንጨምራችኋለን መጨመር ይቻላል አላለ መክፈት በዚህ እየጨመርን እንጨምራለን ያው ትልልቅ ስለሆነችብን ነው በዚህ መልክ እንጨምራለን ማሻአላ እኔ ለምን እንደሚጠቅም እቺን ነገር አላቃትም ነበር ኪያር ለምን እንደው አይደለም እቺ እቺ በቃ አዎ ከላይ ሆነ በደንብ አዎ በደንብ አያት ሚገርም ነው እንዳይወጣብህ እንደዚህ አፈን አርገት ይዛታል አዎ ሚገርም ነው
ተመልካቾቻችን እንግዲህ በዚህ መልክ ጁሳችንን ያትክልት ጁሳችንን እንጠቀማለን የሰራን ነው አዎ እና እናንተም ቤታችሁ በዚህ መልኩ አዘጋጅታችሁ ጤናማ የሆነ ጁስ ታረጋግበታለ አዎ ወጨረሻ ማሻአላ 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 ስለዚህ አሁን እየተጠቀምነው ምንድነው ኪያር ተጠቀምን ሎሚ ተጠቀምን ዝንጅብል ተጠቀምን ዝንጅብል ተጠቀምን ማሯ ወደኋላ ተመጣለች እናረጋዋለን ውሃ ውሃ ምንድነው ወተት ካለ ወተት ብታረጉ ከለሩም እንደገና ደግሞ እንትኑም ጥሩ ነው ይቀየራል አዎ እኛ በ በውሃ ነው እኛ እየተጠቀምን ያለነው ተመልካቾቻችን በጣም ቆንጆ ነው መሰለ ማሻአላ በጣም ከለርፉል ዋው አቮካዶ የመሰለኝ ታውቃለህ አቮካዶ በነገራችን ላይ በናአናም በዚህ ምስክ ናአና ናአና ተደርጎ ሎሚ በናአና በጅንጅብል መስራት ይቻላል ምኑን በእንትን ኪያሩ ካልተገኘ ማለት ነው ወይ ናአና ናአና በጣም በጣም ቆንጆ ነው በሎሚ እንትን ምንድነው ጣዕሙ ልዩ ይሆናል ናአና በጣም ልዩ ይሆናል ማሻአላ ስለዚህ ውድ የቲቪ አፍሪካ ተከታታዮቻችን እንግዲህ በዚህ መልኩ የኢፍጣር ፕሮግራማችንን በማረ መልኩ እንደዚህ ውብ አድርገን ያትክል ጁሳችንን ሰርተን እንግዲህ ወፈር ሚል መስሎ ከታየን ትንሽ ውሃን ጨምራለን ማሻአላ ውድ የቲቪ አፍሪካ ተከታታዮቻችን እንግዲህ በዚህ መልኩ አዘጋጅተናል ያው ኪያር ተጠቅመናል ሎሚ ተጠቅመናል ዝንጅብል ተጠቅመናል የተቀረው ምንድነው ውሃ ወይንም ደግሞ ውሃ ምንም ችግር የለውም ወተት ካገኛችሁ ከተገኘ ወተት ቢጨመር መልካም ነው ሌላው አንድ የምትቀረን ማር ነች ማሩን ወደ መጨረሻ መሰለኝ ወደ መጨረሻ ወይም እዚህ ላይ እናረጋዋለን እንትን ይደረጋል ማሻአላ ስለዚህ ከሰውነት አቋያ እጅግ በጣም አሁን ጠርሰናል በቃ ይሄንን ያጠለልን ማራችንን ጠብ እናረግበታለን ቆንጆ ማር ነው ንጹህ ማር ነው ጣዝማ ማር ነው ንጹህ ማር ነው ቆንጆ ማር ነው በጣም ቀጭኗ ማለት ነው አዎ ቆንጆ ማር ነው ወፍራሙ ማር እንዴት ነው ይቻላል እሱን ካቀለጥን በኋላ መጠቀም እንችላለን አዎ ይቻላል በዚህ መልክ እናረጋለን ማሻአላ በጣም ጤናማ ነው ማሻአላ ስለዚህ አሁን ስኳር መጨመር ምናምን አይጠበቅብንም የለም ኦርጋኒክ ይሆነ የተፈጥሮ አዎ የተፈጥሮ ማር ነው የተፈጥሮ ተመልካቾቻችን እዚ ላይ አንድ መጨመር መፈልገው አንድ አባት አላህ ይርሐማቸው አርፈዋልና ወደ ሻሸመኔ አካባቢ ያላችሁ ሰዎች ሻሸመኔ የተወሰኑ የሌላ ማህበረሰብ የጃማይካ ኮሚኒቲ አለና አንዴ እቤቴ ጠራኝና አሉ እቤታቸው ሄደው ዘየሩት እሺ እና በተወሰነ መልኩ ጁስ ጋበዛቸውና እሺ እሺ ብዙ ነገር ነው የተናገሩዋል አዎ በሚገርም ሁኔታ እኛ ህፃን ሆነን ኦኬ ህፃን ሆነንኛ ማለት ብዙ መቀላቀል አልፈለኩትም ኦኬ እና ያደረገው ምንድነው እዛው ሸንኮራ ገዳ አስቆርጦ አመጣለ አቮካዶን አመጣ እዛው ማለት ነው ቤት ውስጥ ኦኬ አቮካዶን ላጠ ያን ዛል ዚል ያስቀመጠ ሸንኮራ ገዳ ስኳር ተጠቀመ አዎ ሸንኮራ ገዳ በሚገርም ሁኔታ ሸንኮራ ገዳውን እዛው ላጠ ቆራረጠውና በጭማቂ መልክ ማለት በጣም ተጣጣ ከዛ አሳያቸው የናንተ ህዝብ አብዛኛው ጊዜ ሆስፒታል እናገኛለን አልክለ እኛ ህዝብ ብዙ ሆስፒታል አይሄድም ማለት ህፃን ሆናችሁ ገና የህፃን የሰውነት በተለይ የምግብ እንትን ገና ላልኮራላ ኦኬ ስለዚህ ዝግጅታችን ይሄን ይመስላል ተመልካቾቻችን እና ያ አባት ምንድነው የተናገረው እዚህ ጋር እናረጋዋለን ያው ማሻአላ ሳናችን ላይ በደንብ መውረድ አለበት ማለት ነው የሚገርም ነው ይሄኛውስ ከላይ እንትን የሚለው ያው የሚጣል ነው ወይ ያው ይወርዳል ጊዜ ይፈልጋል አዎ ለማቅጠንም ከእንትን ከተባለ ትንሽ ውሃም እየጨመሩ ማቅጠን ወተት እየጨመሩ ማቅጠን ይቻላል በደንብ ደግሞ መፍጨት በደንብ ያስፈልጋል
نا انتنون سجرس يا جامايكاو حصان هونو ستولدو حصاناتو تشنالو مجمريا قبي بسنت بسنت انتناچو قبي تالسالاچو غنا يالتنكر اي سونت انت لاي معناتنو نا بشيتاو ميجمرو كذا نو عينت نغراله انيا كل نغراچن بتف بتچالن متن يتفطرو جامايكاوش ناتشو لزا جامايكاوچو نا بميگرم هنيتا ይሄንን ምክር ሰጥቶኝ ወጣሁኛል ያው አንድ ዶክተር አግኝቻቸው ነው والله ይርሐማቸው ትልቅ ሰው ናቸው والله ትልቅ ሰው ናቸውና እኛም አሁን ወደ ተፈጥሮ ማለት ነው ልክ ነው መመለስ መቻል አለብን እኛ ስኳር ሻጮችን እንትን ማድረግ አይደለም አዎ እና ብዙ ስኳር ሲበዛ አገራችን ላይ ተለያዩ በሽታዎች ተያዥ በሽታዎች ይመጣሉ መጣ እነዛን መጠንቀቅ ያስፈልጋል በተለይ ጁስ እናዘጋጅ ስኳር እንጨምራለን አይደል አዎ ስኳር እንትን ለማድረግ መጣ አሁን ይሄው እኛ የተጠቀምነው ማር ነው ማር ነው የተጠቀምነው ማር ነው የተጠቀምነው ሎሚ አለ ዝንጅብሉ እሳ በጣም ጤነኛ ነው ስለዚህ ተመልካቾቻችን እነዚህ ነገራቶች ተጠቅመን ቤቶቻችንን ጁስ ቤቶች ጁስ ማድረግም እንችላለን ነው እና ውድ የአፍሪካ ቲቪ ተከታታዮቻችን የምግብ ዝግጅቶቻችን ይሄን ይመስላሉ ለዛሬ የኢፍጣር ፕሮግራማችን ማለት ነው የጁስ ነው በአትክልት ነው ኪያር ጁስ እና በናና አምስራት ይቻላል እንደነገርኩ ወይም በግዶናስ በግዶናስ በግዶናስንም መጠቀም ይቻላል ኪያርንም መጠቀም ይቻላል ዋናው በጣም አሪፍ እንደገና ወደፊትም በካሮት ሰርተን እንሰራለን እናሳያቸዋለን የካሮት ጁስም ማለት አዎ የካሮት ጁስ ይገርም ነው ሰርተን እናሳያለን ካሮቶቻችን ስለዚህ እኔ አሁን ጁስ ብዬ ማቀው አቮካዶ ማንጎ አናናስ ምናምን ብቻ ይመስለኝ ነበር አይ ሎ ነው አሁን ስለዚህ እንደዚህም ይቻላል ነው እንደዚህ አይነት ጁስም ማሻአላ ማሻአላ ውብ ይሆነ ያያያችሁ ነው ተመልካቾቻችን እየተመለከታችሁ ይሄን የመሰለ ውብ ቃና ማሻአላ ما شاء الله ዛሬ የኢፍጣር ፕሮግራማችን እጅግ በጣም ደስ የሚል ማራኪ የሆነ ጁስ አዘጋጅተናል በየቤቶቻችሁ ይሄንን ጁስ አዘጋጅታችሁ ትጠቀሙ ዘንድ እንግዲህ ለማሳያ ነው በሰፊው መስራት ይቻላል ኪያሩ በተለይ እዚህ ሀገር ላይ ብዙ ሞልቷል ما شاء الله በዚህ መልክ ما شاء الله በዚህ መልክ ሰርተናል ማሻአላ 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 አረ ተመልካቾቻችን ሪሊ አንተ እንደው አብዱ ረባከ ዱአ ዱአችሁ ነው እናንተ ዱአ ነው እንደው والله ያው ረመዳናችንን እንደው እንትን እንትን ያደረገን እኮ ነው والله ስለዚህ ተመልካቾቻችን ያው ዱአ ያደረጋችሁልን እናንተም ዱአ ያደረጋችሁ ወደ አላህ እየተቃረባችሁ ጊዜያችሁን እየተጠቀማችሁ በቂራአት እያሳለፋችሁ እኛ ደግሞ ለኢባዳ ይሆናችኋል ያው ደክማችኋል ብለን በእንደዚህ አይነት መልኩ ምግብ አዘጋጅተን ዛሬ እንግዲህ ተቀናችኋል ውድ የአፍሪካ ቲቪ ተከታታዮች ወንድም ሰይድ በጣም በንግግርህም ያበረታታህ ነው ማሻአላ አብረን እየሰራን ነው በጣም ቀላል ነገሮች ናቸው በጣም ቤት ውስጥ መጠቀም ይቻላል ጤናማ ነገር ነው ኢንሻአላ ለዛሬ የነበረን የአፍሪካ ማድ ፕሮግራም የኪያር ጭማቂ በሎሚንና በዝንጅብል የታጀበ በማር የታጀበ ነበር ኢንሻአላ ለሚቀጥለው ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ውድ የቲቪ አፍሪካ ተከታታዮቻችን እንግዲህ የረመዳን የዛሬው የፍጣር ፕሮግራማችን የአትክልት ጁስ ነበር በዚህ መልኩ አዘጋጅተን ለእናንተ ለአይንም በሚያምር መልኩ አዘጋጅተን አቀርበንላችኋል እናንተ በዚህ መልኩ ቤቶቻችሁን በማስዋብ በመስራት ትጠቀሙ ዘንድ ታዩ ዘንድ ትቀምሱ ዘንድ ጋብ ዘንድ የዛሬው ፕሮግራማችን እዚህ ጋር እናጠቃልላለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ pa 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 pa